ፕሮግራሙን በጌታ በኢየሱስ ስም እንጀምራለን። መቃጎፍታ ኢየሱስን ሰገንታ ኒያገል ዛሬ እግዚአብሔር ወደውና ፈቅዶ ዋቃዩ አረፈ ደጃለብ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። እደተ ቆርቢ ዋቃዩ ወልማን ይላል። ከዛ በፊት ኢሳንድራት እንጸልያለን እግዚአብሔር እንዲያስተምረን እግዚአብሔር እንዲያስተምረን እግዚአብሔር በመንፈሱ እንድናገረን እንጀምራለን እንጸልያለን። አራያ ፍራሳና ካንቨርሴሽን ቲቪ የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ወርሶ ሰንተኒ ነጋን ክርስቶስ ኢየሱስ እንዱካቶ እንጸልያለን። ንይታራ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀያ ባገኛ ከለንሲ ካቶ ስለዚህ ሰዓትና ጊዜ እናመሰግናለን። የሮካና ሰዓት ከነሲ ገለቴ ይፈና በዚህ ሰዓትና ጊዜ አንተ ብቻ ተቆጣጠረን። የሮካና ሰዓት ከነኪሰቲ አትድዋኑ ሩባ የጊዜውን ቃል አንተ ብቻ ሰጠን። ሰገሌ ሮ አትድዋኑ ፍከን ትርጉም ያለው ቃል ተናገረን። ሰገሌ ከቀቡ ምትርባ መንፈስ ቅዱስ ሆይ ቃልን ተርትርልን። አፍራው ዋቀየ ዱቤ ከኑ ፊክ አንተ ብቻ በህይወታችን ለፍ አትድዋን ድረኛ ከኔ እንደበርፋት ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። ወሬ ሰገሌ ከነታጋው እንደከኔ ድባው ነው በነሱ ህይወት ውስጥ እንድታልፍ ጸልያለሁ። ድረኛ ሳንከ ሰከደ በፈት ስካ በህይወታቸው አዲስ ነገርን እንድታረግ ጸልያለሁ። ድረኛ ሳንከ ሰጥባን አረከጎስ የእሳት ነበልባል አድርጋቸው። አብደው ባጎድ የእሳት ተንታግ አድርጋቸው። አከብደው ባጎድ እግዚአብሔር እኔን ስለምታረክ ተመስገን። ዋጋ የጋን ከነጎት ፍቅረን ሲፈቶ ይንን የምሰሙ ሰው የተባረኩ ይሁኑ። ወርከና ዳጋው እንዲከኔ ይፈማታ የጆሮአቸው መስሚያ የተከፈተ ይሁን። ሁሳቲ ነጋን ከባለም ይፈቶ አንተ ብቻ እግዚአብሔር ለፍ አትድዋን ዋቃ የደበርፈት መልካምቱ እጅ በእኛ ላይ ዘረጋ። አርክከ እንጋሪ ኑራታድሪ ለሞት እንዳንተኛ አይኖቻችን በኢየሱስ ስም ይብሩ። አከን ሪባዱ አረነ እጅከኛ ከባለም ያታ የኔ ስለምትረግ ተመስገን። ከነዋን ጎት ገለም ሲፈታ በኢየሱስ ጌታ ስም መቃጎፍ ታገኛ ኢየሱስ አሜን። ዛሬ የእግዚአብሔርን ቃል የምናየው አረድብ ዋቀዮ ካንዳሉ ዘፍጥረት 26 ዘሮ ማማ በቆና ድደምጫ ከ12 እስከ 25 ያለው ነው። ኩላማማ ድደምሽን ትከንጅሉኒ ይላል። ጀነሲስ ቻፕተር 26 verse 12 through 25 በጌታ በኢየሱስ ስም አነባለሁ። መጀመሪያ መቃ ኢየሱስን ድራን እንደብሳ ይስያቅም በዚያች ምድር ዘርን ዘራ በዚያችም አመት 100 እጥፍ አገኘ። እግዚአብሔርን ባረከው ባለጠጋ ሰውም ሆነ። እጅግ እስኪበል ድረስም የጨመረ ይበዛ ነበር። የበግና የላም ከብትም ለሌሎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች የደፈኗቸው፣ አፈርም ሞሉባቸው። አቢ መለኪም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በገራራም ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፈኗቸው ነበሩና አባቱም የጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ ውሃ ምንጭ ጉድጓድ አገኙ። የገራራስ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም አሴቅ ብሎ ጠራት። ለእርሷም ስሉ ተጣልቷልና ሌላ ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሱም አልተጣሉም። ስሟንም ሮቦት ብሎ ጠራት እንዲህ ስል፣ አሁን እግዚአብሔር አሰፋልን በምድርም እንበዛለን። ከዚያም ወደ በርሳቤ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት እንዲህም አለው፣ እኔ የአባቴ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝና እባርካለሁ፣ ስለ ባሪያዬ ስለ አብርሃም ዘሪን አበዛለሁ፣ በዚያም
መሰውያን ሰራ የእግዚአብሔርን ስም ጠራ በዛም ድንኳን ተከለ የሲያቅም ለሎች በዛ ጉድጓድ ማሱ ወራም ፈነስ እንደብሳ ሰረ ኡማማ ወቆና ደምጃ ለቆሰ ቆለ ለማማ ደምሽነት ይስያቅ በየሰነ ምናን ፈጫሴ ወጉመ ሰነ ከሰደቻል በንገልፈተ ዋቀዩስ ሰነ ይብሰ እንኒ ሐማ ባየት አማ ባየነም ጉዳተው ቲዩቱማ ጉዳቻ አዴሜ ሰበብኒ ወጀቶትዛ ባየን ቡሻዬ ሳወንስቀቡ ወር ፍልስጥያ እሰትናፈኒ ካናፍሳን ሞለስ አብርሃም አባንሳ ኡቱማ ጅሩ ወጀቶት ወጀተኒስ ቆተኒስ ብሻን ባሰኒቱረን ሁንዱማዶቸኒ ብዮት ጉተኒ አቢ መለኬስ ይስያቅን አቲ ኑጫራ ባዬ ጀባቴታ ንጉዱዳ አዴሚ ጀዴ ይስያቅም ይስያቅ ከነረቲ አቺ አዴሚ ጎዶሳ ደቻ ገራር ኬሰራበቴ አችንታዬ ይስያቅስ ቦሎ ብሻኒ ሰወጀቶኒ በራ አብርሃም አባሳ ቆቴ ወረ ፍልስጤሚያ አርጌ አብርሃም ዱኤ ዱቸኒ ዴብሴ ቆችሲሴ መቃዱር አባንሳ ትሞጋሴ ቱረሲ እንዴብሴፊ ወጀቶኒ ሲያቅስ ደቻ ሰነ ኬሰ ቆተኒ ቡርቅቱ ብሻኒ አችተርገተኒ ትክሶኒ ወር ጌራር ብሻንኩኒ ከንኬኝ ጀረኒ ትክሶታ ይስያቅ ቆጨሎ ትክሶታ ይስያቅቲ ቆጨሎ ካሰኒ ሰበብኒ ብሻንቺ ስት ፈልምኒ ይስያቅ መቃ ቦሎ ብሻንቻ አሴክ ጀዴ ሞጋሴ አሴክ ጀቹን ፈልማ ጀቹዳ ከነ ቦዴ ሰውጀቶኒ ቦሎ ብሻን ከን ብራ እንቆተኒ አስረትስ ወር ገራር ቆጨሎን ካሰኒ ይስያቅ ብሻንቻ ሲጥና ጀዴ ሞጋስ ሲጥና ጀቹን አመጃጅ ጀቹን የሙስ ይስያቅ አቼ ደሜ ቦሎ ብሻኒ ከን ብራ ቆች ሲሴ እሰረት ገሩ ነምኒ ቆጨሎን ካምነ ከንረትኒ አማ ዋቀዮ እዶ በላ ኑፍ ከኔራ ኑሲ ብይቻ ከሰቲም ባየና ጀዴ መቃቦልቻ ሬቦት ሬቦትቲ ሞጋሴ ጀቹዳ ሬቦት ጀቹን በልነ ጀቹ በዚህ ስፍራ ላይ ዶካናት እንደ አርስት ያዝነው አቀመተ ረጥቀ ቀባኒ እግዚአብሔር ያሰፋልና ዋቀዩን በልሳ በምድርም ትበዛለ ለፈረትስኒ ባያት እግዚአብሔር ያሰፋልና ዋቀዮ ሲበልሳት በምድርም ለፈረት ትበዛለ ይባያል። ያው አብርሃም እንደምና ይስሐቅ እንደምናቀው አቁማ ይስሐቅን አቁማ በእኖ የመጀመሪያ የተስፋ ቃል ልጅ ነበር። ሰገሌ አብዲ ሰድራት ረጀጮ ተንቀባተ አብርሃም 100 አመት በነበረበት ጊዜ ወጋሪ በየሞትረት ሳራ ደግሞ 90 አመት በነበረችበት ጊዜ ሳራን ሞጋ ሰገልተማ ጊዜ ድርተት ይስያቅ ተወለደ። ይስያቅ ንዳላት ይስያቅ አመጣት ድንቅ ነበር። ኡፍኔ ይስያቅ ድንቅ ይድረ ዝም ብሎ መጣ አይደለም ታልዘካን ከምትየጮ ለዘመናትና ለአመታት ወራታ ወቆት አብርሃም የእግዚአብሔርን ቃል ሲጠብቅ ነበር። ግቢዋ ቀዩ አይጋጥ የተስፋ ቃልን ይስያቅን ሰገለ አብዲ ይስያቅን እግዚአብሔር በይስያቅ መጠራ ስለሚፈልግ ዋቀዮ ይስያቅን ዋንተ ዋን ወርባዴት እግዚአብሔር ለአብርሃም ይስያቅን ሰጠ። ዋቀዮ አብርሃም ይስያቅ ይላል ይስያቅን ላጤፍ ሳራም ስትናገር ሳራን ይስረጀት ረድበ እግዚአብሔር ሳቅ አድርጎኛልና ዋቀዮ ኮልፈኑ ጎዴራቲ እግዚአብሔር ሳቅ አድርጎልኛልና ዋቀዮ ኮልፈና አፍጎዴራ ስሙን ይስያቅ በየጠራሉ አለች። መቃሳ ይስያቅ ተደውዋ ማለት ከብለ እግዚአብሔር ይሁን ዋቀየ ፍልፍና አለው። ከብዙ ከረጅም ጊዜ በኋላ የሮባዬ ቦዴ
አብርሃም የተጠራበት በ75 ዓመት ነበር። አብርሃም ከእኔ ጋር ወጋ ተርባ እስከ 25 የተስፋ ቃል እንዲፈጸም 25 ዓመት መጠበቅ ነበረበት። አማሰገለና ዲራውቲ ወጋ ዲደምሽን እኮ ካባ ዛሬ ወገኖች አራስ ፕሮቶኮል የኛ ተስፋ ክርስቶስ ኢየሱስ መጥቷልናል። አብዲንጌ ክርስቶስ ኢየሱስ ነው ፈር ይሄ የማይካድ ነገር ነው። ኩኒ ወንታ እንገናምኔ በዚህ ምድር ስንመላለስ ግን አለፈከና ነው ሮደደም ነው ቀሩ እግዚአብሔር ለእያንዳንዳችን ቃል ገብቶልናል። ዋቀየው እንዱ መገኛ አብዲከለ በክርስቶስ ኢየሱስ ቃል ተገብቶልናል። ክርስቶስ ኢየሱስን አብዲኑ ፍቅር ቃል ተብሎልናል። ድብ ዋቀየው ትርበቴ ትንቢት ተነግሮልናል። አጅነት ትርበታሜ እግዚአብሔር ራይን አሳይቶናል። ዋቀየው ለተተከርሲሴ በህይወታችን ዘመን ባረጅረኛ ከኛ በዚህ ምድር ላይ ስንመላለስ ለፈቀረው ሮደደም እግዚአብሔር ራይ ሰጥቶናል። ዋቀየው ለተነፍከኛ የኛ አለመረዳት ይሆናል እንጂ ኑቶባቹ ይሰታባኔ የኛ አለመስማት ይሆናል እንጂ ኑዳጋውሪ ፍነታባኔ ቃል ያለን ሰዎች ነን። ቢቀን ዋቀየው ከንቀምኑ እግዚአብሔር ሰዎች የቃል ክዳን ሰዎች ናቸው። ነሞኒ ዋቀየውራ ሰገሌ አብዲ ዋቀየው ብራ በዘላለማዊ ቅን እግዚአብሔር አብዲ በረበራራ ዋቀይ በዘላለማዊ ቅን እኛን አብዲ በረበራራ ዋቀየው እኛን ይዟል። ሙንቀበር እኛ የቃል ክዳን ሰዎች ነን። ኑኒ ሰገሌ አብዲ ወረቀባኒታ የቃል ክዳን ሰዎች ነን። ሰገሌ አብዲ ወረቀባኒታ በተጨማሪም በዚህ ምድር ላይ ስንመላለስ እትደበለታ ለፈቀናራ ይሮደ ደብኖ ትንቢት ያለን ሰዎች ነን። ሰገሌ ራጅ ወረቀም ራእይ ያለን ሰዎች ነን። ሙለታ ወረቀም ነው ቃል አለን። ድቢዋ ቀዮቃ እንዴት እንደምንመላለስ አጣሚቲና ከደደብ ራእይችን ሁሉ ሙለኒከን መጀመሪያና መጨረሻችን በክርስቶስ እጅ አለ። ያልቀምኒከኛ ሩምኒከኛ ክርስቶስ አርከጅል ኢሳቅን ለመጠበቅ 25 ዓመት ፈጀበት። ኢሳቅ ኢኔጉራ ፎጋ ደሚሽን ኢሰፍራት እግዚአብሔር በአብርሃም የእግዚአብሔር ስም የአብርሃም አምላክ ነው። ዋቀዮ ዋቀ አብርሃም ይራ በአብርሃም ብቻ አይደለም አብርሃም ድዋሚት በአብርሃም የተገለጠው እግዚአብሔር ለአብርሃም የተገለጠው እግዚአብሔር እኔ አብርሃም ትሙለት ዋቀዮ ለኢሳቅም መገለጥ አለበት። ኢሳቅ ትሙለት ጋር በቃ እንደ ሰው አባባል አይደለም አከጀቸና ማቲሚት ለአብርሃም ተገልጦ በዛው አይቀርም። አብርሃም ትሙለት እጭ ማጥናም ለኢሳቅም መገለጥ ያስፈልጋል። ኢሳቅ ትለሙላችሁ በርባታ ክርስትና እንደዛ ነው። እጋ ክርስትናማ ናከከና አጣችሁ ክርስትና ያንዱ መገለጥ ክርስትናማ ሙለት ተቆጥ ላንዱ የተገለጠ ሌላውም የግድ መገለጥ ያስፈልጋል። እንዴ ተቆጥ ሙለት ተቆጥ ድርቂ ነው ሙላችሁ በርግጥ በአዲስ ክዳን እኛ እናንዳችን ትልቁ መገለጥ እስማደጉ ማኒ ከቋራት የክርስቶስ ኢየሱስ መድኃኒት ነው። ፈይኒ ክርስቶስ ይታ በርግጥ ጉማን ተገልጦልናል። ትሙለቴ ምን ላል ቃሉ የእግዚአብሔር ቃል ስናገር ማልጀረድብ ዋቀየ ረድበቱ ቲቶ 2:11 ላይ ቲቶ ወቆና ለማቁርጦ ቆረጥ የሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ነሞተው እንድማ ከንፈይሶ አያኒ ዋቀየ ሙለቴ ራው ሰዎች ሁሉ የሚያድን ነሞተው እንድማ ከንፈይሶ የእግዚአብሔር ጸጋ ተገልጧልና ይላል። አያኒ ዋቀየው ሙለቴ ረ ተገልጦልናል። ሙት ሙለቴ ለሰዎች ሁሉ የተገለጠ ጸጋ አለ። ነሞተው እንዱ በትከም ሙለቴ አያና ጅራ በርግጥ አይካድም። እስማሩክ ማትኩኒ ደገተም በዚህ ምድር ላይ ስንመላለስ በየልፋን ራይ ሮደደብ ብዙ ነገሮች ያጋጥሙናል። ዋን ባየቱ ነው ሙደጁ ብዙ መሰናክሎች አሉ። ቡፉ ባየቱ ጅራ ብዙ ውጣ ውረዶች አሉ። ገድቦል ባውባይ ጅራ ዳገት መውጣት አለ። ተባባውት ጅራ ቁልቁለት መውረድ አለ። እቻገቡ ጅራ የልክሶ ሸለቆ አለ። ቦይቻ ለቻጅራ ሁሉ ነገር አለ። ዋንም ዱባጅራ አዘን አለ። ገድ ጅራ ደስታ አለ። ገመቹን ጅራ ስቃይ አለ። ረክቶን ጅራ እረፍት አለ። ወቆናን ጅራ መከራ አለ። ረክን ጅራ ደስታ አለ። ገመቹን ጅራ በዚህ ሁሉ የተወለደ ልጅ ነበር። ካንዱ አጥቀን ካንላ ተምጫ ከሲት
እግዚአብሔር የአብርሃም አምላክ ብቻ ሳይሆን ዋቀዮ ዋቀ አብርሃም ድዋቱን ታይ የይስሐቅ አምላክም ነው። ዋቀ ይስሐቅ ኢትስ ይህንን ሁሉ ከራውንዱማ ከአስራ ሁለት ጀምረን እናያለን። ኮኮና ኮላላ ማደር ከምን ይላል? እንደዚህ ይላል። አከዘን ይስሐቅ የተቀመጠበት ስፍራ ኤልፋ ይስሐቅ ታይ ምን ሆነ መሰላችሁ? ማልታ ይዚህ ፈቃድ ረሃብ ተከሰተ። እዛ ሀገር በለቱ ሙለተ ረሃብ ሲከሰት በአብርሃም ብቻ ዘመን ሳይሆን በይስሐቅም ዘመን ረሃብ ተከሰተ። በአብርሃም ድዋት እንታይ በረ ይስሐቅ ሲለሙለት በለቹ ቁጥር 27 ምድር ቁጥር 26 ምድር በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉስ ወደ አቢመለክ ወደ ገራራ ሄደ ይላል። ይህ በፍልስጤም ሀገር ነበር። በባዕድ ምድር ቢያወርማት በረሃም ነው ወደዛ ሄደው። በላን ከንከይ ረዱሳ ካይንደ ለአብርሃምም በአብርሃም ዘመንም ረሃብ ተከሰተ። በአብርሃምትስ በልም ለተ ይስሐቅ በይስሐቅ ዘመንም ቀኑን ጠብቆ ረሃብ መጣ። ሮይ ገቴ በረ መቼ ቢሆን በዚህ ምድር ላይ ረሃብና ጥጋብ አይቀርም። ዮሚን ለና ታይብየ ለፋካናቲ በሊ ፊ ቁፍኒ ኢና በዚህ በፍልስጤማ ምድር ቢየ ፍልስጤም ከሰት በዛን ጊዜ የፍልስጤም ንጉስ የነበረው ኢየሩሳሌም ከሰት ቡልቻን ወረ ፍልስጤም ማቱ አቢመለክ ነበር። አቢመለክ ነመጀረ ሙቱ በዛ ስፍራ የገራራ ማለት ገራራ ነበር ስፍራው። ኢየሩሳሌምቲ ኢብዶንሱኒ ገራራ ዶጃ ሙቱ ምን አደረገ ይስሐቅ? ማል ቆዴስ ያክ ምንም እንኳ በዛ ምድር መጻተኛ ቢሆንም ዶሰነት አሪያታም ቶኒ ዮጅራታኒ ኖ ምንም እንኳ በዛ ምድር መጻተኛ የሌላ ሀገር ሰው ቢሆንም ሶጃርኒ ይባላል በእንግሊዘኛ። ምንም እንኳ ይስሐቅ በዛ ምድር መጻተኛ ቢሆንም ዶሰነት ዮ ገላታኒዩ ይስሐቅ ሲያክ እግዚአብሔር ከርሱ ጋር ነበር። ዋቀዮ ኢሰዱካቱ እግዚአብሔር ምንም እንኳን በማንኛውም ስፍራ ብንሆን እግዚአብሔር ከኛ ጋር አለ። ዋቀዮ ኢስማትልና ታይኑ ዱካጅ መጻተኛ ብትሆንም ገላይ እናታቴ ምን ይላል ማልጀዳ እግዚአብሔር ከኛ ጋር አለ። ዋቀዮ ከኝ ኑጅንጅ የእግዚአብሔር ቃል ስናገር ፒ ዋቀዮ የሙድበቱ ለእስራኤል ሕዝብ እግዚአብሔር እንደዚህ ብሎ ተናገረ። ሰባ እስራኤል ዲ ዋቀዮ ከኝ ለሙሴ ህግ ሲሰጥ ሙሴ ጤሮ ሲራከኝ ግብጻዊን አትግፋው ይላል። ነማ ግብጻዊን ኢብንጀለ ግብጻዊ ሰው በአገሪ በመጣ ጊዜ አትግፋው ይላል። ነሚ ግብጻዊ ዮብየከርፈ ለምንድነው ማለት ይችላል? አንተም በግብጽ ምድር መጻተኛ ነበርክና ይላል። አትሲ ሞድራን በየ ግብጽ ግቴሮ ተርተ ገላጥ ተው አንተ ታይ እስራኤል በግብጽ ምድር ለ430 ዓመት መጻተኛ ነበር። እስራኤል ወጋድ ኢባፉር they were sojourners sojourners ቢየም ዝከሰት ገርቡም ገርቡማ ከሰቱ መጻተኞች ነበሩ። ገላጥራ በዚህ ምድር እኛም መጻተኞች ነን። ካናቢየ ለፋናቲኑ ለ ኦር ገለው መጻተኛ ነኝ ብሎ እጁን አጣጥፎ አልተቀመጠም። ገላራ ጀሌር ከሰደረቻ ፈተንቴ የአብርሃም ልጅ ይስሐቅ ወኢልሚ አብርሃሚ ይስሐቅ በተስፋ ቃል የተወለደ ይስሐቅ ሰገሌ አብዲ ንደለት ይስሐቅ በዛ ምድር ብዬ ሰመት በቃ ብሎ የዛ ምድር በረከት ብቻ መብላት አልነበረበትም። ጠል መሬ በብዬ ሰናያቸው ብቻ ንቱሬ እሱም መስራት ጀመረ። እንዲህ ወጀቱ የገ እግዚአብሔር በማንኛውም ስራ ምድርና ሞላ እግዚአብሔር ናቸው ይላል እኮ ለፈቀና ጋንጉቴ ዋቃ ይወራጀራ ቁጥር 12 ላይ እንደዚህ ይላል። ለቁም ሱቁ ለማራታ ከሰ በዛች ምድር ይስሐቅ ዘርን ዘራ ይላል። እዶሰነቲ ይስሐቅ እርሻ ጀመረ። ዶኪን ቆና የገለ እርሻ ጀመረ ቆና የገለ በዛ ስፍራ ላይ ምን እንደሆነ አናቀም ስንዴ ሊሆን ይችላል። እዶሰነቲ ዋንታ ተምፔኑ አጀሎን በዛን ጊዜ የምታውቁ አጀስቶ ረንዳ ዘርን ዘራ ይላል። እጀፈጫስ ሰኝ ሰኝ ይፈጫሴ በዛችም አመት ላል በረሰ ወግ መሰረት 100 እጥፍ አገኘ ይላል። ኢባን ዳቻሪት ባናርገቴ እግዚአብሔርን ባረከው ይላል።
ዋቀዮስ ነ ያድዘ መቶ እጥፍ እኮ ዝም ብሎ አይመጣም። መቶ እጥፍ እኮ ዝም ብሎ አይመጣም። ደቻሪ ባጣል ዘን ሰው ከእግዚአብሔር ጋር ስዘራ ነኝ ዋቀዮ ጀና ፈጣስ ከእግዚአብሔር ጋር ስንዘራ ዋቀዮ ጅን ጊዜ ፈጣም የኛ ፍሬ መቶ እጥፍ ነው የሚሆነው። አ ወንኒ ፈጣም እጅሳ ደቻሪ ባጣ ዛሬም ወገኖች አትታክቱም። አረስ ፕሮቶኮል እንደጠብና ለሰው ከበረ አትጋት ነው ይላል መጽሐፍ ቅዱስ። ነማፍ ካን ከበጀተይ ታፋጭ ነማፍ ከበጀ ካን ታፋጭላ ደዳ ይስሐቅም በዛች ምድር ዘርን ዘራ በዛች ማመት መቶ እጥፍ አገኘ እግዚአብሔርን ባረከው ይላል። ይስሐቅስ ጋፋሳ እጃት አትቲ ሸኝ ፈጣሴ ዋቀየስ ሰይብሰ ከእግዚአብሔር ጋር ስለነበር ወቀየው ጅዋነ ተረይ እግዚአብሔር ምን ብሎ ነበር ወቀየ ማጀለ ተ ለአብርሃም ጋር ከአብርሃም ጋር የገባውን ቃል ክዳን አደሰለት። አብርሃም እጅ ሰለበተ ዲዩ አቡ ከሰገሌ ሃሬ እግዚአብሔር ከአብርሃም ጋር ብቻ አልነበረም። ወቀየው አብርሃም ዱዋት ዲን ከይስሐቅ ጋርም ነበር። ይስሐቅ እጅ ለተ ከይስሐቅ ይስሐቅን እግዚአብሔር ምን አለው? ይስሐቅ ዳን ወቀየ ማጀለ እባርካለሁ አለኝ። ሲኔ ቢሳይ ለአብርሃም የማልኩ ማላ ታገኛለህ አለው። እሳኔ አብርሃም ይፍቃ ካደስ ይፈከነ ማላ ይጸናል አለ። ሰገለና ዲዳ እንጀባታል። ስለዚህ ምን አደረገው? አናፍስ ማልጎሬ እሱ ስዘራ እኒ ሮፈጫስ ሌሎች ሰው ስዘሩ ለሞኒ ብራኔ ሮፈጫሳ ወይ ሶስት ጥፍ ያገኛለሁ ዮኪኒ ደጫሳ ዲርገ ወይ አራት ጥፍ ያገኛለሁ ዮኪኒ አፍረርገት ወይ አራት ዘርቶ አራት ያገኛሉ ብዙ ጥፍ ላገኙ ይችላሉ። ዮኪኒ አፍሮፈት አፍሮ ማፈጫ እጆ ዳፍ ሊሆን ይችላል። ገርም አፋንቲ ተውረንዳ ምናልባት እሱ 1 ኪሎ ከዘራ ታሪ ዮኪኒ 100 ኪሎ ሊያጭድ ይችላል። 1 ኩንታል ከዘራ 1 ኩንታል ከዘራ 100 ኩንታል ሊያጭድ ይችላል። በዚህ ስለት አከ ካናቲ ነምኒ ተቆ ይሮ ኪሎ ሊባ እና ፈጫሴ ኩንታለ ተቆ ይፈጫሴ ኩንታለ ልበተቆ ኩንታለ ተቆ እና ፈጫሴ ኩንታለ ልበተቆ ገልፈታችሁ ኪሎ ተቆ ፈጫምናን ሞ ኪሎ ልበተቆ ወንኒ ባ ኪሎ ተቆ ታና ኪሎ ልበተቆ ከዛ በኋላ ሳምፖዴ ባለጠጋ ሰው ማን ይላል? አያ ሶሬሰስ ታይደ ዝም ብሎ የሚመጣ ባለጠግነት አይደለም። ሶርማን ጫልሴ ሰክፈ ቤተጁ አንዳንድ ጊዜ የዚህ አንዳንድ ሰዎች ባለጠግነት ከእግዚአብሔር ተነሳ አይደለም። በንጽህና መጣ ባለጠግነት አይደለም። ሰተቆቶቆ አበኛን ቁልቁልና ካንደፈ ቤት ነገር ግን እግዚአብሔር ባለጠጋ አደረገው። አታው ማለት አብርሃም ይዋቀይ ዝም ብሎ ባለጠጋ የሆነ እንዳይመስላችሁ አባቀበኛ ወዴ ዝም ብሎ ባለጠጋ የሆነ እንዳይመስላችሁ ጠልሴ አባቀበኛ ታይም የእግዚአብሔር ቃል ክራን ከሱ ጋር ስለነበር ነው። አስገለን አብዲ ዋቀዮ ሰዱካዋን ትትረይ ክብር ለእግዚአብሔር ይሁን። ዋቀዮ ፍነታው እጅግ እስኪበል ድረስ የጨመረ ይበዛ ነበር ይላል። አማ ባየቶቲ ትደበሌ ባየታ ትረይ የበግና የላም ከብትም ሎሎች እጅግ በዙለት ይላል። ሳውኒ ኦሎኒ ሬኦኒ ባየን ባየታ ፍትረንጀ በዛን ጊዜ አንድ ነገር ተከሰተ። የሮሳና ከሰተ ዋና ተቆጡማ ነገር ሳይሆን እኮ ዝም ብሎ እኮ ጠላት አይዋጋቸውም። ይዋን ተቆጠ ታው ይውዳባት ዲን ጫልዘ ከስማት ሲል ዶል እስያቅ ላይ ቀኖበት እስያቅ ይትናፋ። ስለዚህ ምን ያደረጉት አራማን ኮለኒ ቀኖበት ላል ይትናፋ ነየ ቀኖበት ቀናት አለ ማለት ነው። ይትናፋን ጀጆ ዛሬ እግዚአብሔር እናንተን ከባረከ አረዋ ቀዮናይ ሲነብስ እጥፍ ክብር በእናንተ ላይ ከሰራ እግዚአብሔር ኡልፍኒ ደቻይና ከረከ እጥፍ ክብር ራሱ እግዚአብሔር በእናንተ ላይ ከጨመረ ዲበተ ደቻይና ሲለት ደንካላስ ዛሬም ቀናት አለ አራሲን አፋን ይጅራቸው። ትናንትና ፍልስጤማዊ ነበር ካሌሳ ፍልስጤምን ሰፍልስጤምን ሰፍልስጤምን ዛሬ ግን አረገሩ እንደ ፍልስጤም ጣላት የሚሆንብ ያንተ ሰው ነው። አራስ ካናከ ፍልስጤም ትዲነስተው አብሬ የምታመልከው ሰው ነው። ነማቶ ጂኒ ዋቀፈቶቹ አብሬ የምትሰራው ሰው ነው። ነማቶ ጂኒ ጀጁ ታጆ ወገኔ ነው የምትለው ነው። ፍራጎት ነው ለየት
ቺማ የተናተ የምትለው ነው ኩሪሞ ፖለቲኮ ተናማት የማ ወነተኛ ወንድሜ ነው የምትለው ነው ኩሪሞ ባለሰ ኮሩ ጋራ ሰጥ የት የማ የኔ ፓስተርዬ ነው የምትለው ነው ኩሪሞ ፓስተርኮ ተናማት የት የማ የኔ ቄስ ነው የምትለው ነው ኩሪሞ ነው ልበቆ ተናማት የት እንደዛ ነው አከስ የት እግዚአብሔር በእናንተ ላይ መጨመርን ሲያድርግ ዋጋ የሰይረት ይረዳባሉ የቅናት መንፈስ በሰዎች ውስጥ ነዳል ሁሪና አፋና ሞተ ከሳባ እግዚአብሔር የማይጠቀምባቸው ሰዎች ላይ ነሞተ ዋጋ ይጥፋያለም የእግዚአብሔር ያሉ ሰዎች ነሞዋጋ ይወረንታል ለእግዚአብሔር የማይገዙ ሰዎች ነሞዋጋ ይፈንብታል በእነሱ ውስጥ የቅናት እሳት ይቀጣጣላል ኢሳንቴሳና ሁሪና አፋት ቦባ በእናንተ ውስጥ የእግዚአብሔር የክብር መንፈስ ይቀጣጣል ሲንከሰቲ ኡልፍኒዋጋ ይወረው በእነሱ ውስጥ ደግሞ የቅናት መንፈስ እሳት ይቀጣጣላል አፍሮይና ፈጣከብ ደጥባባ ስለዚህ ልባርርጉ ካናፊ ያዳንቀባ በረከት እግዚአብሔር በእናንተ ሲጀምር ዋቀዩ ሮሲኒ ነገ ሁልጊዜ ግራና ቀኝ ጣላት አለ የሮንድ ማጋ በታምር ከረዲኒ ይጂ ጣናት አለ ኢና ፈጥጂ አራት ዝም ብሎ እንቅፋትን ያስቀምጣል ዲኒ ሮንድ ማጋ ደረግፉቃ ስለዚህ አብመለክ እንደዚህ ያለ ካናፊ ሰበብለክ አከሰት ንጉስ ነው ከመያነጋግረው ሞትቻን ድርባች ሲል ድሮ ወደነሱ የተጠቀው መጻተኛ መስሎ ነበር ድራኒ ገላበካቴ ቶ ሳንቴ ኮምፖዘ አሁን ግን እንደዚህ ያለው እሱ ራሱ አማገሩላ ከስቴ ሲያቀል ከኛ ተለይተ ሄዳለ ኑራ አደበይ ደኔ ጠፋ ከዚህ ሀገር አለ በየከራ ገዛ ባይ ደኔ ከኛ ልቅ እጅግ በርትታ ያለና አለው ኑ ጫላት ጀባተ ጀርተው አንተ ለካስ አብመለክ ኤዳኑ አብመለክ እሱ ደካማ ሆኖ ስኖር ነው የሚፈልገው ለካ እንዴ ደጠበ ከጅራቱ ባርባራ ድረታ ከሱ በታች ነው እንድኖር ይፈልግም ነበር ማለት ነው እሳ ገጀላ ታየ ከጅራቱ ባርባራ ነጭ የሱን ትርብራፍ እንድትበላ ፈልጎ ነው መሰለኝ ደነ ኡራይ ተራፍ ያከኛቹ ባርባራ የሱን በረከት ብቻ እንድበላ መስሎት ነበር እ በሳር ወቀኛቱ ነው የሱን እንጂ ብቻ እንድጠብቅ ብለው ነበር መሰለኝ የሱን እጅ አርካታ አከሳካ የገቱ ፈለተረ ፈቃድ እግዚአብሔር ግን ዋቃዮ ገሩ የራሱን ሰው ነማሳ የሰው እጅ ጠባቂ ያደርጋል አርካናማ እግታ ራሱን እንድችል ያደርጋል ማታሰካ እንደው ጋር ካበ መልክ ራሱ በላይ ተነከረ ካበ መልክ አበ መልክ ቻላት ጀባት ከዛ በኋላ ይሲያቀደ ፈቀቃለ ሳምቦደ ይሲያቀ ገርቶ ከተሰ ጎሪ በገራራም ሸለቆ ሰፍሮ በዛ ተቀመጠ ይላል እዲዮ ገራራ ድረም ትለቀ አጥለቀ አሁን ቁጥር 18 ላይ እንደዚህ ይላል አመሲ በቆና ይስያቅም በአባቱ በአብርሃም ዘመን ቆፍራቸው ነበሩ የውሃ ጉድጓዶች ደግሞ አስቆፈረ ይላል ይስያቅ ሲሰፈራ በሳ አልፎ ቆፈረ ዱጨ መሰረት እንደገና ለብሴ ቆጠረ ሁልጊዜ እግዚአብሔር ሰዎች አልፎ ይሄዳሉ ይሮንዱ ማነሞኒ ዋጋ ይደርባ ይደም የእግዚአብሔር ሰዎች አልፎ ይቆፍራሉ ነሞኒ ዋጋ ይደርባ ይቆ ተስፋ ይቆርጡም አብዲ ጉዘታ ወገነ ተስፋ እንዳትቆርጥ አፕሮቶኮል ዲን ጉዘታ የእግዚአብሔር ጸላት በረታ ብላችሁ ተስፋ እንዳትቆርጡ ዲኒ ባየተረጀታ እንዲን ጉዘታ ተስፋ እንዳንቆርጥ እግዚአብሔር አብዲ ከንጉታኒ አሉል ኮልናል ዱቢሳን ወርገ ተስፋ እንዳትቆርጡ አካብ ዲን ጉዘታ ያንተ እድሜ በቃ አው ሙሪን ከገራ እንግዲህ ምንድነው መጣው ካራቦዳ ማልፍዳ እንግዲህ ባንተ ልዩ አይደለም ካራቦዳ ምና አዳንቀፋ ተስፋ አስቆርጣል አብዲ ሁልጊዜ ጣላት ተስፋ አስቆርጣቸዋል ወገኖች አዲኒ አብዲጂ ቁጣጭስ በቃ አንተ ነገር አበቃ ይላል በቃ ሲዱመረ በእድሜ አርጅታል ይላል ኦሞሪ ለደም ተጣ ያንተ ነገር አከተመ ይላል ዋንከን ገራበት ይላል በሽታ በቃ ያንተ ታሪክ በሽታ ብቻ ነው ይላል ሴናከ ሰልጥ ይህ በሽታ ይገላል ይላል ዶኩሜንቱ ሲያጀሳ እግዚአብሔር ግን አለ ዋጋ ይገሩጅ የእግዚአብሔር ሰዎች ተስፋ አንቆርጥም ነሞኒ ዋጋ ያብዲጉታ ተስፋ እንዳትቆርጥ ወገነ አብዲኩ ዘናፍሮታ ተስፋችን እንዳይቆረጥ አብዲን ገኛከምታ እኛ ሰማያዊ መኖሪያችን ሰማያዊ ብቻ ሳይሆን ወንጅለኝ ገኛው ተስፋችን ሰማያዊ ብቻ ሳይሆን አብዲን ገኛ ሰማያዊ ዋት በዚህ ምድርም سنመላለስ ለፈጋረሮ ለዴ እግዚአብሔር ለኛ ያለው አላማ በጎ ነው ዋቀየዋንን በጎ ነው አከከን ራቀው ጋሪ በጎ አላማ አለው እግዚአብሔር ዋቀየው አከከ ጋሪ ምረጥቀም የኛ ነገር አላበቃም ዋንካ ገኔ ይቀጥላል እጥፉ እስከህይወት እስተምባ ከኛ የህይወታችን እስተምፋስ እስከምኖር ድረስ አማልቡኑ ከሰ ጅሩቲ እስተምፋሳችን እስኪወጣ ድረስ አማፉርኑ ከያቦቲ
ቃሉ ከኛ አይለይም። ዱቢሳን ትያደበው የእግዚአብሔር በረከት ከኛ አይለይም። ኤቢዋ ቀየኑት ትያደበው የእግዚአብሔር በረከት ከኛ አይለይም። ኤቢዋ ቀየኑት ትያደበው ጠላት ሁሉ ግዜ ቅናተኛ ቢሆንም ጂኒሮንት ማይና ፋውቴጂ ለዛ ብሎ እግዚአብሔር እጁን አይሰበስብም። ዋቀዩ ካናፍ ይቻርከሳለች እግዚአብሔር ይባርካል። ዋቀዩ ሲኤብስ እግዚአብሔር እንድትበዛ ያደርጋል። ወደከት ባየት ሲባል ታላቅ ህዝብ ትሆናለህ። ተከሌ ነሞተ ባየት ኃይለኛ ትሆናለህ። ጭማታ ከጠላቶቻቸው ይልቅ አበረታቸው ይላል። ዲነሳኒ ጫላ ጀበስ ይላል። ከጠላቶቻቸው ይልቅ ዲነሳኒ ጫላ አበረታቸው ይላል። ሳን ጀበስ ይላል። መጻተኛ መስለ ገላ ፈካቴ ከአገሬው ሰው ይልቅ በላይ ትኖራለህ። ነመጠሎ ተብዬ ስናጫላ ጅዳታ መጻተኛ መስለ ገላ ፈካቴ ግን ከአገሩ ከተወለደው የበለጠ ሰው ትኖራለህ። ናሙ ብዬ ስናከስ ጥራታ ተጫላ ጅዳታ ያንተ ነገር ይሰምራል። ወይን ከንከቲ ትመራም ምክንያቱም እግዚአብሔር ካንተ ጋር ስላለ ነው። ሰማይ ሰዋቆ ሲሉካ ጅራዋነ ምስጥሩ ምንድነው? እቢጭቲን ሰማሊዳ እግዚአብሔር ካንተ ጋር ስላለ ዋቀ ዮሐንስ ሲሉካ ጅራ የእግዚአብሔር ቃል ክዳን ካንተ ጋር ስላለ ሰገለን አብዲ ዋቀ ሲሉካ ጅራ የቃል ክዳን አምላክ ከኛ ጋር ስላለ ሰገለን አብዲ ባለንበት ስፍራ እግዚአብሔር ይባርከናል። ለፈጀሩት ዋቀ ነው አብዲስ የኛ ነገር ተስፋችን አይሟጠጥም። አብዲን ከኛ ቁጣ ዛሬ ተስፋቸው የተሟጠጠ ሰዎች አረብ ዲቄ ሰማቁጣጣና ሞኒ ዝም ብላችሁ እግዚአብሔርን ተመልከቱ። ጻልሳት ይዋቀዩ ያላ ዝም ብላችሁ እግዚአብሔርን ስትመለከቱ ጻልፍቴት ዋቀዩ እንዳልተኒ ባዶ ሸለቋችን በውሃ ይሞላል። እግዚአብሔር ዶዱ ዋቀኝ ምሻሊን ጉታዋ ምድረ በዳችሁን ያለመልማል። ለፈኦና ከኝቲቲ መርግስ ምድረ በዳችሁ እንደ ኤደን ገነት ይሆናል። ለፍቲ ኦና ከኛ አከግን ምንም በለለበት ስፍራ ዋንቶ ኮዶንት እግዚአብሔር በታምራታዊ ክንዱ ያሻግራቸዋል። ዋቀዩ ድንቂታምራዚያን እግዚአብሔር የበረከት ማምላክ ነው። ዋቀይ ሰገደ ኤባ እግዚአብሔር ያሻግራል። ዋቀይ ንጨስ እግዚአብሔር ያበረታል። ዋቀይ ንጀበስ ተስፋ እንዳትቆርጥ አብዲን ቁታቲን ከድካም ብዛት ተነሳ ባይነ ደብን ካንካ ከመንገድሽ ብዛት ተነሳ ባይነ ከራንካ እንዳትዝል አከንደጣን እግዚአብሔር ካንተ ጋር ይሆናል። ዋቀይ ሲወጅን እንታ ክብር ለእግዚአብሔር ይሁን። ዋቀይ ፍልፍናታ ይስሐቅ ተስፋ የሚቆርጥ ሰው አልነበረም። ይስሐቅ ከአብዲቁ ተጥንቶ ግራ አይጋባም። ግራ ወላ የእግዚአብሔር ሰዎች ግራ አይጋቡም። ለሞኒ ዋቀዩ ግራ ወላ የኛ እኮ በር ተከፍቷል። በር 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 ብቻ ነው። ኑፊ ልንገራቸው በልበል በነመረ ጠላት የምዘጋውን በር ጠላት ልዘጋ አይችልም። ሲጀመር ዲኒ ጥፉ እንደንደው እግዚአብሔር ከፈተው ጠላት ልዘጋ አይችልም። ሲጀመር ዋቀዩ አንኒ በኔ የተዘጋ የሚመስልም ዲን ጭፉ እንደለው ብዙ የተከፈቱ ነገሮች አሉ። ወገኖች ዋን ጭፋ በቃቱ ዋን ይከፋ በነ ከመጨረሻ ድረስ ሄድ አመዱ ማትደም ዳንኤልን እኮ ዳንኤል 12 13 ላይ ዳንኤል ይቦቆና ኩላላም ኩላላም ኮርሰዲ ረት አዎ 12 13 ነው። ሰው እንዳይደናቅ ዳንኤል 12 13 ላይ ዳንኤል በቆና ቁራላማ አንተ ግን እስከ ፍጻሜ ድረስ ይደራል አትገሩ አንገር ማትደም ይችላል በቀኑም መጨረሻ ጉያ ሰርማረት በይጣ ክፍል ይተቆማል ይላል። እጆይጣ ሲገው አፈታ ወገን እንዳትደክም አዎ ፕሮቶኮል እንደጣብና ብዙ የተከፋፈቱ ነገሮች አሉ። ዋንተ ባየት በባነ ነው ይላል። በጣም ይገርማችሁ ባባዬ ሲል የሳራ አጋር አጋር እያለቀሰች ነበር። ይቦስ ይደር ልጁ በጥም ሲቸገር እስማኤል በጥም ውሃ ሲቸገር ኤቡ ሙጫን ኤቡን ረክስናን በቃ ከመሞት ብላ የድንጋይ ወርወራ ከሱርቃ ቆመች። አንከደር በእና ረጋ ተቆራ ፈጋተራበት በታተናው ግን ያለክስ ነበር። ሙጭጭ ገሩኒ ቦቱ ሪቧር ውሃቷል። አቤነ ኤራፕሻና ስራ ምመቻ አይደለም ምድረበዳ ነው። ዶን ሳዶ ቢጀታሚት ዶና እዚህ ምድራሱ ሃይድሬት አድርጉ ራሳችሁን እንደዚህ ያሉ ነው የሚያወሩት። በእውቀት ጊዜ ሳመር ጊዜ ማለት ነው ውሃ ጠጡ ምናምን ያሉ ነው ሰዎች የሚማክሩ ሰው ይሮቦና ከሰጭራ
ዶካናቲ ሙሻሉ ጋር ነሞታ እንደ እና መቆስ ስለዚህ ምንም እሷ ያዘችው አብርሃም ለሷ ያቋጠረው እንስራው ሲቃጠረው ውሃ ስላለቀ ስላለቀባት ሙሻኒ እኔ ጥገትን ከነኝ ይላልምናን በውሃጥም ሊሞት ነበር ልጅ ሙቻኒ ሙሻን ኤቡራን ዱራ የእግዚአብሔር መልአክ ግን መጣ የገማው አቀየው ገሩን ለካሰው ግራስ ጋባ እግዚአብሔር መጣ እዳ ኢሮኒም ገራውላ ለዋቀየው ኒ እግዚአብሔር ብላተናውን ድምጽ ሰማ ዋቀየ ዘገለም ጭቻራገ የብላተናውን ድምጽ ሰማ እግዚአብሔር ዘገለም ጭቻን ነገ ዋቀየ ከሰማይ ሰማት መላእክቱን ላከ ዋቀራዲ እርገማ ሳይርክ ለምን ታለክሳለሽ የሳራ ባሪያ የሶራ ባሪያ አጋር አጋሮ ለምን ታለክሳለሽ አላት ገርብቲ ሳራ ማልታ ተቦሳ አጋር አጋር ተዋመ ገማዋ ቀየ ከዛ በኋላ ሳምቦዴ አይኗን ከፈተላትና የሰይበኔ የውሃ ምንጭ ናሳያት ቡርቃ ብያን ተቀሲስ እግዚአብሔር እንደዚህ ነው የሚያሳየው አቀዩ ከሲ ደጀት ምንም በለበት ስፍራ ዋንተ ኮዶን ጅረት እግዚአብሔር መልአኩን ልኮ ወቀየር ገማሳ ይርገይ ምንም እንኳ እስማኤል እንደ እግዚአብሔር ሐሳብና ፍቃድ ባይወለድም እስማኤል አቀያ ደዋቀዩ ትልል እናጣለችውባት ከአብርሃም ጋር የገባውን ቃል ክዳን እግዚአብሔር ስለመጠበቅ እሳ አብርሃም ወጅንገለ ከቁሳ ዋንታ ይጓጋ የብላተናውን ድምጽ ሰማና እየምጭቻ አገየት ይዋጋይ የውሃው ምንጭ አሳያት ቡርቃ አብሻኔ አጠገቧ ነበርኮ ወቀቱ አይኗ ስላልተከፈተ ነው እጁ እጀሸቱን ባናምኔ ዋናጠይ አይኗን ከፍቶት እጀሸይ በኔፊ አሳያት ይተገርሲስ እሷም ጠጣች ሰኔለን ልጅም ጠጣ ያን የምጫንልር ስለዚህ ሄዛይደሽ ተገስተሽ ኑሪ ኢሳምቦራ እቲችትም ተሚትጅራ ያንቺ ስፍራ እዚህ አይደለም ባክ ጅረኛ ከያስምቲ ወደ መጣሽበት ስፍራ ለፈርፍት ትዴቢ ተበለሽ አላት ፈርፍት ትዴቢ እትኝ ከበለክ ሳበረው ወቃየ ወንተናታ ያንቺ ስፍራ ምድረበዳ አይደለም አላት ዶንኬ ቆናም እድፈውና ከሰምቲ እንደገና ለሳራ ተገስተሽ ይረዴብ እስከ ጊዜ ድረስ ዛኑሪ አላት ሳራ ቡኬ ትዴቢ ጅራ ክብር ለእግዚአብሔር ዋቀየ ወንተናታ እግዚአብሔር እንደዚህ ያደርጋል ዋቀየ ከስኳ እግዚአብሔር የበረከት አምላክ ነው። ዋቀዮ ዋቀይባት እግዚአብሔር ሲያቅን አልጣለም። ዋቀዮ ሲያቅን ገነ እስማኤልንም አልጣለም። እስማኤልን ሲንገን እግዚአብሔር ለሲያ በሲያ እግዚአብሔር ዋቀዮ ሲያቅን ሲያቅን ለጠላት እጅ አሳልፎ አልሰጠም። አርካዲና ተበሰል ደበርሰላ እስማኤልንም እግዚአብሔር ስማይሊን ሲዋቀ ለውሃ ጥም አሳልፎ አልሰጠም። ውሻኔ ቡት ደርሰላን እግዚአብሔር ታደጋቸው ዋቀዮ ሳንገርጋ የቃል ክዳን ሰዎችን እግዚአብሔር ታደጋቸዋል። ወረሰ ገሌ አብዲ ከባ ዋቀዮ ሳንገርጋ እግዚአብሔር ለፍጥረት ሁሉ ዋቀዮ አምላክ ነው። ዱማ ዋቃ እግዚአብሔር የፍጥረታት ሁሉ አምላክ ነው። ዋቀዮ ና ኡማማው ዱማ ዋቃ ከብለ እግዚአብሔር ይሁን ዋቀዮ ወልተናታ እነዚህ የፍልስጤም ሰዎች መድፈን ብቻ ነው። ወርቁን ወር ፍልስጤሚ ኦ ማንሰጣ ጉርጓድ መድፈን ነው። ቦለዱቹ ጉርጓድ ይሆ ጉርጓድ ደፍሩ ነበር። ቦለ ብቻኔ ዱቹ ትራት እንደዚህ ያደርጋል ማለት ነው። ዲነከነ ጎዳጩ ከዛ በኋላ እነሱ እንደገና ሲቆፍሩ ኢሳምቦዴ የገራራ አገር ረኞች ወሪ የኛ ነው አሉት። ኩንካን ከኛ ነው እነሱ በቆፈሩት ላይ ነው እኮ ዋንሳን ቆታን የኛ ነው ይላሉ። ከኛ አሁን ከትልቁ ችግር እኛ ሀገርም እንደዛ የኛ ነው ይላሉ ሁሉም ብዬ ከኛ ተሰሞን ከኛ ነው የቆፈሩት እኮ የሲያቅ ልጆች ናቸው። ወሪ ቆታን የሲያቅ ሎሌዎች ነበሩ። ሲያቅ ግን የገራራ ሀገር ሰዎች ምን አሉ ረኞች የኛ ነው አሉ። አታው ማለው ግራራ አማል ዘራኒ አንከኛ አረ ከዛ በኋላ ተከራከሩ ይላል። ሰቦዴ ኒ ስሙን አሰቅ ብሎ ጠራ። ለፈዘና አሰቅ ጀለቲ ዋሚ ምክራኑ ስለተጣሉ ይላል። ሰባምንሳ ዋን ወልደላኒ ከዛም እነሱ አላለም ከዛም አልፎ ቆፈ ሌላ ጉድጓድም ማሱ ይላል። አዱአ ደብራቲስ ዴሜ ቆት ስሙንም ሲጥና ብሎ ጠራት።
መቃሴ ለሲጥና አጀሪዋ ለምን እሱም ብቻ ይሰብሩዋ ምት አሁን አልፎ ሌላ ቆፈሩት አማስ ደባፈታኒ ከምራ ቆታን ስለርሶም አልተጣሉ ምላል እየሰረተ ገርዋል ለለጀራ ሁሉ ግዜ መቆፈር ሰታበዛ የሮንዱ ማቆቶ እና ባይፍት ያንተን ብርታ ታይቶ ጀብነክ ያርገ የሚያሳድድ ጣላት ይሻሻል ዲን ሲያርያት ንይበል ከዛ በኋላ መጣላት አይሆንም ሳምቦለ ወለሉ እንታ በከፍታ ላይ በከፍታ ስፍራ ላይ ተቀመጣለን ዶል ካርደስ ከዛ በኋላ ሳምቦለ ስሟንም ሮቦት ብሎ ጠራው መቃሳስ ሮቦት የሬዋ አንዳንድ ጊዜ ሮቦት ሲባል አንዳንድ ጊዜ ሰዎች አላቁም የሮቶኮቶኮይ ሰሞኒ ሮቦት ይራ ሁሉም አንድ ጊዜ ሮቦት አልመጣም ያጫልዜ ሮቶኮቶ ሮቦቴን ነው ብዙ ጉርጓዶችን በመቆፈር ቦሌ ድቆቱራ ብዙ ጣላታች ጣላቶችን እየተዋጉ ዲነ ባየሎላ ተስፋ ሳይቆርጡ አብዲቱ ቁታቲ ጉርጓድ እየቆፈሩ ቦሌ ድቆታኒ መጨረሻ ላይ ቁማራት ሮቦት አሉት ስሙን መቃሳ ሮቦት ይላል የጉርጓድ የውሃን ጉርጓድ ስም አሉት ቦሌ ብቻ ጀማል ደረኒኑ ሮቦት ብሎ ጠሩ ሮቦት ይላል ይዋማ ሮቦት ማለት ሮቦት ይጨቱኒ እግዚአብሔር አሰፋልን ማለት ነው ዋቀየን ወልሲ ይጨቱ ወበልሲ እግዚአብሔር ሮቦት ያርግልህ ዋቀየ ሮቦት ይንፈቆት ዛሬ በስራችሁ እግዚአብሔር ሮቦት ያርግላችሁ ባራስ ለፎጂከ ሰይት ዋቀየ ሮቦት ስናገር እግዚአብሔር በቤተ ክርስቲያናችን ሮቦት ያርግላችሁ ወዳከ ሰንከ ሰይት ዋቀየ ሮቦት ስናገር የእስራኤል አምላክ የይስሐቅ አምላክ ሮቦት ያርግላችኋል ዋቀየ ይስሐቅ ዋቀየ አብርሃም ሮቦት ስናገር ሮቦት ያርግላችኋል ሮቦት ስናገር ሮቦት ደረጃ ላይ ስትደርሱ ሰርካ ሮቦት ይረ የሞገሰን በዛን ጊዜ የሮሳት ምን የለም ማርቱ ጅር ጥለለም ሎሊንጅር ጥለለም ክርክር የለም ሎሊንጅር ጣላት እኮ አልፎ እንድትሄዱ ነው የሚፈልገው እግዚአብሔር ምን ያደርጋል የጣላት ነገር አልፋችሁ እንድትሄዱ ነው የሚያደርገው ዋቀዩ አከስ እንደበረታ ከጣላቶቻችሁ ልቅ እንድትበረቱ ያደርጋል ዲነከ ሰንጫላ ከስ እንደበረታ ከጣላት ልቅ ብሪና ዋቂ ሰው ያደርጋል እግዚአብሔር ዲነከ ጣላት ዲ ወባታ ሲጎል ክብር ለእግዚአብሔር ይሁን ዋቀየው ፍነታ ከዛ በኋላ ሳምቦዴ ከዚህም ወደ በርሳቤ ወጣ በዚያችም ለልት እግዚአብሔር ተገለጠለትላል ሳምቦዴ ገራ እግዚአብሔር ተገለጠለትላል ዋቀየው ትሙለቴ በርሳቤ በርሳቤ ከዛ ወደ በርሳቤ ወጣ በዚያችም ለልት እግዚአብሔር ተገለጠለትላል ጋፍ ማሰረሞ ዋቀየው ትሙለቴ ትልቁ በረከት ወገኖች እብ ጉዳን ፕሮቶኮል ሌላ ነገር እንዳይመስላችሁ አምራስ እየተፈቃደ የእግዚአብሔር መገለጥ ነው ሙለቹ ዋቀየው የእግዚአብሔር መገለጥ ነው ሙለቹ ዋቀየው ልዩነትን የሚያመጣው ገራገርማ ቀርጥ በሰውና በሰው መካከለም ልዩነትን የሚያመጣው ነማምነ መግዱ ለገራገርማ የእግዚአብሔር መገለጥ ነው አርገሙ ዋቀየው እግዚአብሔር ለይስያቅ ተገለጠለትላል ዋቀየው ሲያቅ እንትን ሙለተ በየስፍራ እሰት በበርሳቤ በርሳቤ ከሰት በበርሳቤ እግዚአብሔር ለይስሐቅ ተገለጠለት ዋቀየው ይስሐቅ እንትን ይሙላት ምን አለ እግዚአብሔር ዋቀየው ማጀሬ ቃል ክዳኑን አጸናለት አብዲሳርስ እኔ የአባቲ የአብርሃም አምላክ ነኝ አለ አኒ ዋቀባኬ ዋቀአብርሃም ይዳይ እኔ የአባቲ የአብርሃም አምላክ ነኝ አለ አኒ ዋቀአባኬ ዲ ዋቀአብርሃም ይዳይ እኔ የአባቲ አኒ ዋቀአባኬ ዲ የ እኔ የአባቴ የአብርሃም አምላክ ነኝ እኔ ዋቃ አባቴ የአብርሃም ይዳህ አትፍራለው እንሱራት እንጀለ የሚያስፈራ ብዙ ነገር አለ ወንነ መስራት ሰይዱ እንጀለ ፍልስጤማዎች እኮ በጣም ያስፈራራሉ ወሬ ምስር ባይ እንሱራት ሰን ፍልስጤም ፍልስጤም መስሚ ተወራ ፍልስጤም ወራ ፍልስጤም ባይ እንሱራት ሰን እኔ ካንተ ጋር ነኝና እባርካለሁ አለ አንይ ሲዱካ እንጀራ ዋነታ የፍስኔ ቢሳይ እንዴ በስፊት ባርካለሁ አለ አሁንም ባርካለሁ ይላል ብራንሴ ቢሰራ ማስ ይላል ያው ነገር ሲባርካችሁ እኮ ዝም ብሎ አይቀርም አሁንም ባርካለሁ ይላል እኮ ዋቃ ያማስ ሲመስኔ ቢሳይ ወገኖቼ በረከት በሆነ ነገር ላይ ሳትስፋይ አትሆኑም ዋንተ ተቆራጥን ገባደይ ነህና እግዚአብሔር ከዚህ የበለጠ በረከት አለው ዋቃ የበካ ነረጫለሁ አሁንም እግዚአብሔር እባርካለሁ አለ አማስ ይዩስኔ ቢሳይ ደዋ እኔ የአባቲ የአብርሃም አምላክ ነኝ አለ አኒ ዋቅ አባከቴ ዋቅ አብርሃም አትፍራ አለው እንሱራትኒ ይጀ እኔ ካንተ ጋር ነኝና ባርካለሁ አለው አኒ ክስዱካን ጅራስኔ ቢሳጀ ባርኳልኩ እብሴራ
አሁንም እግዚአብሔር ይባርካል። አማስ ዋቀዩ ነው ይብስ ከእግዚአብሔር ጋር ስትሆኑ ዋቀዩ ጀውራታታ እግዚአብሔር ስለገለጠላችሁ ዋቀዩ ስለሲሙላት አሁንም በረከት አለ። አማስ እብኒ ጅራ የማቋረጥ በረከት አለ። እብዳን ኩታም ነኝ ጅራ። ስለዚህ በትንሽ በረከት ተተብትባችሁ እንዳትኖሩ። እብጥ ኮተ ኮራን ዛሬም አለ። አረለኝ ጅራ ከዚህም የሚበልጥ ነገር አለ። አረለኝ ከንጫል ነኝ ጅራ ከዚህም የሚበልጥ በረከት አለ። እብ ከረጫው ጅራ ከዚህ የሚበልጥ መገለጥ አለ። ሙለኒ ከነጫሎ ጅራ ከዚህ የሚበልጥ በረከት አለ። ኤቢ ከነጫሎ ጅራ ክብር ለእግዚአብሔር ይሁን። ዋቀየ ትግልፍነታ ስለ በረ አብርሃም ዘሪን አበዛለሁ አለ። ወይ ገርብቸቆ አብርሃም አበዛለሁ አለ። ኤባኒን ባይሳ አንድ ሳቅ ብቻ አሁንም ትበዛለህ አለ። አማለኒ ባያ የእግዚአብሔር መገለጥ ስመጣ ሙለኒ ዋቀየ ይሮፍ ያበዛል። ኒባይስ ጥቅት አትሆንም። ጥቀንታት ትበዛለህ። ኒባያት ምክንያቱም ሰባምሳ የእግዚአብሔር በረከት ካንተ ጋር ስላለ ነው። ኢፒዋ ከዮሐንስ እንጂሮ የቃል ክዳን ሰው ስለሆንክ ነማከኩዋንታ ዘይ የቃል ክዳን ሰው ስለሆንክ ነማከኩዋንታ ዘይ እግዚአብሔር ያበዛል። ኢዋቀዮሲ በጠላቶች ላይ እንድትበረታ ያደርጋል። ዲነከረታ ከጀባተ ከጠላቶች ይልቅ ምን ያደርጋል? እግዚአብሔር ዲነከጫላዋ ብላተኛ ያደርጋል። ወታስኩ አሳልፋችሁ ሰጣችሁ ይላል መንፈስ ቅዱስ። በሸንጎ አሳልፋችሁ ሰጣችሁ የምትናገሩትን ምን እናገራለሁ ብላችሁ እንዳትፈሩ ይላል። ወራም በየብሸን ብራቴ ደበርሰን የምትሰጡ ወደረኞቻችሁ የማይቋቋሙትን አፍና ጥበብ ሰጣችኋለሁ ይላል። ነሞቲከም ብራሞን ሙከን እንደንደኘ የጀቻን ስኔፍከና እግዚአብሔር ሰጣል። ዋቀዩ ኒከን ከብለ እግዚአብሔር ነው። የእግዚአብሔር ምስክርነት የታመነ ነው ይላል። ምስክርን ወገቦምስ ዋቀዮራ ጃባራ ይላል። የታመነ ነው። አማናማር አማናማር ለምን ሲባል ማለፊ ህፃናትን ጠቢባን አደርጋል። ሙጮዲዩ ወጣቁም እነዚህ ማውቀላሉ እናልፋለን ስምትሉትን ጠቢባን አደርጋል። እግዚአብሔር ምንም የማውቁት ሞኞችን እግዚአብሔር ብሊ ያደርጋል። ነሞቶ ወላሎ ማን በእንትዩ ወበታ ቆደ ማቀይ ክብር ለእግዚአብሔር ይሁን። ወቀየ ፍልፍነተው ክብር ለእግዚአብሔር ይሁን። ወቀየ ትፍልፍነተው ኢየሱስ ጌታ ነው። ኢየሱስ ጎፍታ ከእግዚአብሔር ጋር ስንሆን እንበዛለን። ወቀየ ጅንግ ጌታ ነው። ኒባያ ታችን የምትጨምረው ነገር ካለ ትጨምራለች። የጌታ ስም የተባረከ ይሁን። አሜን። ቃል ወቀየ ይፈሙ። አሜን። ባየ ነው ተተላ ሲያቂ ሎሊት ባየ ተገሩ ደሜ ቆጣጥሬ የኢስያቅ ጦር የኢስያቅ ውጊያ በዛበት ነበር። አልፎ ይቆፍር ነበር። ደመኒ ቆቶን ጋር ይላ አልፎ መቆፈር ጥሩ ነው። ረደ ደበኒ ቆቶን ጋር ይላ ደጋግሞ መቆፈር ጥሩ ነው። ዲኒ ሮባየቱ ጣላስ በዛ ኦጂኒን ባየት ስራይ በዛ በልበል በነሙን በልበል በናን ባየት የምከፋፈቱ በሮች ዲኤምሲሲን ባየተ ጉዞም ይቀጥላል። ኡምኒስ ጅራ ኃይልም አለ። ማሊፊ ለምን ለመዲና ቀቡ ሰው ጣላት ያለ ሰው ኡምነቃ ጉልበት አለ። ማሊፊ ለምን ዲና ቀቡ ከምብራን ይረፍ ጣላት ያለ ሰው አይተኛው። ኢስያቅ ደሜ ቆጣጥሪ ኢስያቅ አልፎ አልፎ ልፍልፍ ብሎ ይቆፍር ነበር። የሮን ቆጥሞ እሱስ ቆፍር ደሞ ካንዶች ጅራት ላይ ጉርጓዱን ይደፍኑ ነበር። ዲኒ እንኒ ቆታ ዲኒ ኒዱ ይጨት ላይ እሱ ቆፍራል። ጣላቶች ግን ጉርጓዱን ይደፍኑ ነበር። ከሩምኒ ዋቀዮ ፍከኮ ዋቀዮ ዳ ሲያክዱ ካና ቱሪ የእግዚአብሔር ቃል ክዳንና የእግዚአብሔር ኃይል ከሲያጋር ነበር። ዋቄ አብርሃም አባሳ አጅን ቱሪ ኢስያቅ ጅንስቱሬ ራጆ ያብራም አምላክ ያብራም አባት ሆኖ ኢስያቅ ያብራም አምላክ ሆኖ እግዚአብሔር ከኢስያቅ ጋርም ነበር። አራሶ ፖሊሶ ኮፖሊቲኮ ዮዲኒ ሲትባየተይ ዛሬ ወንድሜ አይቴ ጣላት ብበዛብም የራት ቆጥ ዮዶቸኑ አንተስ ትቆፍር ብደፍኑ ዋናት ጎቱ ደማኒ ፋላ ዮደለገንዩ አንተ የምትሰራውን ነገር ነው በተቃራኒ ቢቆሙም ዋቀየ ሲዶካጅራ እግዚአብሔር ካንተ ጋር አለ። ዋቀዩ ሎላ እግዚአብሔር ተዋጊ ነው። ዋቀዩ ሎላ ዳስ ጎተ ጀባዳስ እግዚአብሔር ተዋጊ ነው።
ስሙም እግዚአብሔር ነው። ካናፊ ሎሊዋን ባየቴ ጣላት ውጊያ ስለበዛ ዋና ወላ ሰው ባየቴ ትግል ስለበዛ ዶቄን ቀደሲ ስፍራን እንዳትለቅ ስፍራሽን እንዳትለቅ አማስ ደደሚ መቆት አሁንም እልፍ እልፍ ያል ቆፍር ማሊፊ ለምን ቦሊ እሲያቆቲ እሲያቆ ፈሮ ጉድጓድ ሎላ ዘባያ ተጥሪ ውጊያ በዛ ነበር ኦጭ ኦሎት ዘባያ ተጥሪ ክርክር ጥል ክርክር በዛ ነበር ገሩ ዋንከና አብጀቻ ቆቱኒ ለዛ ብሎ ተስፋ ቆርጦ መቆፈር አላቆምም ሐራስ ፕሮቶኮ ዛሬ ወገኖቼ ዋንተ ጀልቀምኒ ኢሱንቀም የጀመርነውን ማቋረጥ አለብን ባይና ዲና ጀነ ኦጄዲ ኢሱንቀም ከጠላቶች ብዛት የተነሳ ስራ መተው የለብንም ቆጮሎ ዲና ጀነ ዋንጀልቀምኒ ጂሰስ ሃሌሉያ ኢየሱስ ጋር ታ ብለን ክርክር ብለን የእግዚአብሔርን ስራ አንተውም ዋቀየኑ ዱጋጀራ እግዚአብሔር ከኛ ጋር አለ ኡጋቀወን ደምቀም ነገሩ ግን ወነት ይዘመር አለብን ነምኒ ኡጋቀወቴ ደሙ ለቀበቴ ደማጮ ወነት ያዘው ሰው በትር እንደያዘ ሰው ነው ነምኒ ለቀበቴ ደሙ ዲንት ሰኩንድ እንደው በትር ይዞ የሚሄደውን ሰው ጣላት ወደሱ ለቀርብ አይችልም ሲያየዱ ብዙን ግዜ ሰረንቶ ቆጣቆጭ ሰረምቱ አንዳንድ ውሾች አንዳንድ የከፈጁ ውሾች ይሮናም ነው ለባት ሰው በትሪዞ ሲድ ዞዳት ይፈራሉ ማሊቪ ለምን ሁሌን አርጉት ወንተጠይ በበትር ስለመመተት እና ካናፊ ነምኒዋ ቀዩን ቀቡ ነምኒዋ ቀዩን አማኒያ ደሙ አርከሳዱዋ ምትያጮ እግዚአብሔር አምኖ የሚያል ሰው ዝም ብሎ በባዶ እጅ አይደለም ሜዳ ካናፊ እሲያ ቆታቱሬ ዱቻማቱሬ ንስቆታማቱሬ ዱቻማማስቱሬ እየቆፈረ ነበር እየተደፈነ ነበር ይደፈን ነበር እየቆፈረ ነበር ገርዋታው ማለት አታው ማለት ካርሲኒቡ ነውንም እንኳ ኡማራተቹ በመጨረሻ ሮቦት ሰጀረ ሮቦት ቦላ ከሲቱ ቆተቹ እንደዚህ አይነት ጉርጓስም ቆፈረ አማቆጨሎን እንጀርቶ በዛስፍራ ጥለለም ክርክረለም አከሳ ድራኒ ምትየጭ እንደ ቀድሞ ክርክረለም ደርባኒ ደርባኒ እትመፉፈኒ እናቆ ተናከከና ራጭ አልፎ አልፎ እልፍ እልፍ ይያሉ መቆፈር ጥሩ ነው ማለት ነው ለላ በቀተኒ ቆቱ ይወዲሰኒ ውጋትቶ አለ መቆፈር ሶዳተኒ ቆቱ ዲሰን ፈርቶ አለ መቆፈር ቡርቃን እንጅሮጭ ምንጨለም ቀሩ ቱንሰራቲ ዮቆታኒት ሞዮፉፋን ሳይፈሩ ግዜ ቢቆፍሩ ኩኖጋ ማቃንሳ ሮቦት ጀቹኒ ኑፋባለተ ጀቹ ሰከሲ አርገቴ ወለከሲ ቆቴ ሮቦት ጀሬ ማቃከነፊ እንደዛ ጉርጓዝ ግስለርስ በዛ ስፍራስም ሮቦት ብሎ ጠራው ሮቦት ጀቹን ባላ ኑባባለቴ ባላ እግዚአብሔር አሳፋልን ሮቦት ማለት እግዚአብሔር አሳፋልን ማለት ነው ከናም ቦዴ ቆጨሎን እንጅሮጭ እንግዲህ በኋላ ክርክር ጥለለም ማለት ነው እደበልን እንጅሮ ቆጨሎን እንጅሮ ብዙን ግዜ ሰፋ ባለበት ስፍራ ላይ ክርክርለም ጥለለም ለምንት ተመፈ አደሙ ባላትባ ሁሉ ግዜ ቀጥሎ ሜርሶ የማይቆም ሰው ሁሉ ግዜ ወደ ሰፋ ነገር ይሄዳል ለምን ቆጨሎ ይቱ ኢንሶራቲን ተመፈ አደሙ ዋና ባላትባ ክርክር የማይፈራ ሰው ወደ ሰፊ ነገር ነው የሚወስደው ካናፊ ሎሎዞ ዳርተኒ አባቲና ውጊያተታቹ እንዳትቆሙ ማሊ በተሲ ለምን ሲባል ባላት ፉል ድረክ እንጀራ ፊለፊታቹ የሰፋ በረከት አለ ወጨሉን አባቴ ወነ ባላት በየነሚ ዋቀዮ ኢሲያቅ ክርክር ቀርቶ ክርክር አልፎ ጥል አልፎ ወደ ሰፊ ስፍራ ወደ ሮቦት መጣ ካና ፈረስ ኦቦሎተኮ ሎሊ ጅራቴ ጀቻ ዋንጀል ቀምኒ ኢሱ ተሰይን ቀምኑ ውጊያ ስላለ ጀመርነው ነገር መተው የለብንም ሰርጋር በጭራ ዋንቲነ መስራት ሰባየ ጅራይ ሮይዱ እጭ ብዙ የሚያስፈራሩ ነገሮች ሊኖር ይችላሉ ኦ ድሩማ ኒጋባ ሰገሌ ዋቀዮ ዳጌ ያዕቆብ ለፈዋቀዮ ኢሳ ጀጀቲ ሮካኤ አብዩን ሳይቹ
ላባኒ ኦርዶፌትዩ ዴብሱር አፍከራት ያዕቆብ ወደ እግዚአብሔር ወደ አሳየው ምድር እንድመለስ ሲፈልግ ላባ አወቀበት ኦርዶፌለቀ ከራራ ዴብሱር አፍ ኢቱኒ ያሉዋ ቀዩ ሳርክ እሱ ደሞ ያዕቆብን ከመንገዱ ለመልሰው ስም እግዚአብሔር ግን ሐሳቡን ተመለከተ የላባን ሐሳብ አከስደረዋ ቀዩ ላባዳ ላባን ለላባ እግዚአብሔር እንደዚህ አለ ኒያ ከከችስ አስተነቀቀው ወአለው ማለፍ ሲፈቀድ ለምን ለፈዋቀዩ ይተርክ ከራዋቀዩ ሐሳብን እራዴብ ሱራፍ ዴማ ማገርታኒ ምክንያቱም እግዚአብሔር ያዕቆብ ከጠራው ስፍራ ለመልስ ለመሄድ ከመንገዱ ለመልስ ለመሄድ እግዚአብሔር ላባን አስተነቀቀው እኒ ያዕቆብ ዱካትሬ ወአቀዩ ገሩ ላባን አከስተለ ከያዕቆብ ጋር ነበር እግዚአብሔር ለላባ እንደዚህ አለው ዋን ጋር ይወጣ ማለት ሐማ አከቲ መልካም ነገር ካልሆነ እንጂ ክፉን ባሪያ ያዕቆብን ክፉን እንዳትናገር ተጠንቀቃለሁ ከናፍ ዲነክ ያከከናቲና ከከቺ ሰዋቀየቹ እግዚአብሔር ጠላትን ዛሬም ያስጠነቅቃል እትፉፊ አዴ መቦሌሳ ቦሊቲ አጥለህድ ሃሌሉያ ኢየሱስ ኮፍታ አትቁም ዋቀየኑ እንጅራ እግዚአብሔር ከኛ ጋር አለ ዋቀየው አብዲከኛራ እግዚአብሔር ተስፋችን ነው ዋቀከኩቲ እግዚአብሔር ቃል ክዳን አምላክ ነው ዋቀከኩቲ አንተ ቃል ክዳን ሰው ነው ወደሰካስትሉበቴራ እግዚአብሔር አንድ ጊዜ ለአንተ ተናግሯል ሰልበቴ ዋቀየው ጋር እግዚአብሔር ተናገረው ነገር እውነት ነው እንስዱ ካጅሩ ዋቀው ጀባር እግዚአብሔር ካንተ ጋር አለ ኃይለኛ ጉልበታም ነው እንስቆችሲሱ ሲወጅንጅራ አሚያስቆፍሪ እግዚአብሔር ካንተ ጋር አለ እንብርቃሲ ባጻቦ ምንጭ የሚያወጣል እግዚአብሔር አለ እንያረትቲን ቆታጅርቱ ሱን ብርቃ ባሰንጀ ዛሬ አምትቆፍሮ ነገር ላንተ ምንጭ ካፍተልያል ከናፊ ፉልድራከን ከሰን ብርቃቱ ጅራ እጥመፉፋ በፊለፊታቹ ምንጭ ስላለ እልፍ ብላቹ አሁንም ቆፍሩ እረደ ደቢያ ቆታ ደጋግማቹ ቆፍሩት ኩኒኑፉይ ኩኒኑፍቱይ ሲንንደርታታሪ እንዳትሰለች የሚያሰለች ሰዎችም አሉ ሰበም ንሳ ወንታ አስራ በራን ተቆጅራ ከዚህ የምንማረው ነገር አለ ቆጮሎ ሶዳታይ አባቹን እንተው ክርክር አፈርቶም መቆም አስፈልግም ጋፈ ቆጮሎን ተሰበደቱ ይችላልቻ ክርክር መጣፋበት ጊዜ አለ ክርላ ቆጮሎን ማከስመት ወደብቲም ክርክር ዝም ብሎ አይጣፋ ጋፈዋን በላን ቆጮሎን ይምበደ መልካም የሰፋ ነገር ብዙ በረከት ስመጣ ጋፈ ኦፍሳን ዴማን ጋፈ ኦፍሳን ቆተን ቆጮሎን ይምበደ በትግስት ስትቆፍሩ ክርክር ጠፋል ኢየሱስ ጎፍታ አሜን አቦን ንስጀል ቀብሲሲ አማናማር አሜን ከናፍ ዋቀዮን ንስጀል ቀብሲሲ አማናማ ዋንተ ተይፍሮ እግዚአብሔር አዘመራችሁ እግዚአብሔር ታማኝ ነውና ስለዚህ በርቱ ኩምላ ማፊ ድደሚ ለማከና ከሰችሁራ በዚህ 2020 በያዝነው በ2022 ውስጥ ድራኒሲሞ ካንት ጅርታን ድራኒሶ ጀቻ ካንት ቱርታን ዝንዱራስ ካንዱቸ ሜዮኪኒሞ ካንዱራ ዱሮ መተደፈነባቸው ዮኪኒሞ ተወሰለባቸው እስንዱራቲ ነሚ በልዴ ሰራታ ሰዎች እናንተ ነገር አጠፉት አሞ የትፉፋ ቆታ አሁንም አልፋቹ ቆፍሩት አሞ የትፉፋ ዴማ አሁንም አልፋቹ ዱ ካናፊ ማሊ ሲፈካቲ ባላቲ ባት ወደ ሰፋ ነገር ተማጣላችሁ ሮቦት ሲኒፍታ ሮቦት ሆነላችኋል ሎሊ ከናፍ ዝልትባየ ድሮቦት ሲኒፍታ ሃሌሉያ ወገም ይበዛባችኋል ለምን ሲባል ሮቦት ስለሚያርግላችሁ እግዚአብሔር ዋቀዮ ጅራታ ወልዳን ክርስቲያና አራት ፍፍተ ቆቱ ቀብድ ማለት ሲፈካቴ ሮቦት ትጅራ ሃሌሉያ ከፈረረ ምክራቱ ሮቦት ስላለ አሜን ሃሌሉያ ኢየሱስ ክርስቶስ ጎፍታ አሜን ፈያ መናጋዱበተም ይጣፈኒ ቁላን የእግዚአብሔር ቃል ዝም ብሎ አይናገርም ዋን ተቀበቴ ዋን አርካ ቀበቴ ቀበቴ ዱባት ያዞን ነገር መልካም ነገር ይዞ ነው የምናገረው ሃሌሉያ ከናፊ ዋቀዮ ሰገሌ ከናጣልስ የገረ ኮቲን ፍኔ ገረ ከሰንቲን ፍኔ ይንን ቃል እግዚአብሔር ለናንተ ለኔ ዝም ብሎ ይንን ቃል አላመጣም ማፍሎል ለነትባያት አንገራት ከንጀቱ ረገ ፈሩ ባላ ፈድረገ ጅራቺ ይሳሳ ሃሌሉያ ኢየሱስ ጎፍታራ የበዛ በሚምትለው በፊል ለፊቴ ትልቅ በረከት ስላለ ነው ወልዳን ለልትባየተ ወንበላ ፉድራሸጅራ ለቤተ ክርስቲያና ውጋ መዘባበት ነገር ሰፊ ነገር በረከት ስላለ በመንጭ ስላላት ነው አባኔ ወይላለን ተው ኡኑ ኡኑ መቆን
ዝም ብለን አናይም እንቆፍራለን አሁን ዋን ጉዳን ይተመረ ደበር ተቆ ጀማሊ ቤቱ ሲ ሎለ ሶዳኔ ቆቱኒ ውጋተተን ፈርተን መቆፈራንተው አንተው በቃ ሃሌሉያ ሶዳኔ አባኑ እንደምን በቃ ለሚዋቀዩ ራይን ሶዳት ማሊፍ ዋቀዩን ሶዳት ዋንተ ዋቀዩን ሶዳት ሰመለይ ሶዳት ኢየሱስ ጎፍታ እግዚአብሔር ያስፈራራል እንጂ አይፈራም አይፈራም ከናፊ ኦፖሎቶኮ ድብንኩኒ አኮንት ድበቴ ጃባኔ እትፉብኔ ዋንቶ ጀቻጅሩ ከደቻጅር ቱታናን ዋቀዩን ጋፋቻጅር ቱታናን ከረንኒኬ ሲፊን አጋሙ ጀሬዲኒ ድበታ እናታኤ ለኪ ዋቀዩ ገርገሪቱን ኩቲን ከረዱና አንጀዴ ጀራትቲማ እግዚአብሔር ሳታቋርጥ ጸልይ ብሎ ነው የተናገረው በቃ ከናፊ ማል ከረታማ ወልታት ከረንኒኬ ኩማሊ ዮዲኒ ጀሬ እናገፈትና አዎ በነገራችን አንድ ጊዜ ኢየሩሳሌም ስራ ፈቶች ነው የምትለው እኛ ስራ ፈቶች አይደለንም አሁንም ራሱ እየተገለጠ ነው ማለት ነው እኛ ስራ ፈቶች አይደለንም ኢየሩሳሌም ያቅደም ቆቱ ነማሞጂ ገት እዚህ ነማሞጂ ከፈቀደ ስሪና ኢየሩሳሌም ቆቱ ካናፊ ዲኒ ማል ጀሬቲ አመሌሩ ቁቱ በርባዳ ደጠብሲ ሱ በርባዳ ማሊ ማልቱ ማረከቻ ድርተፍ ማጆራ ድርታይ ሲያቂ ገሩ ሰገሌ ካና ረገይና አባኒ ዴሜ መቆታ ትሮይ አዎ ይቀጥላል ካናፊ ኦቦሌቲ ኬኛ ዋቀዩ ሲያይ ቢሱ እግዚአብሔር ይባርክሽ እናታችን እህታችን እግዚአብሔር አብስቶ ባርክሽ መቆፈር ነው መጸለይ ነው ከእግዚአብሔር ጋር መነጋገር ነው መቀጠል ነው መቀጣጣል ነው ኢየሱስ ክርስቶስ ጌታ ነው ሃሌሉያ አሜን ስራፈች አይደለም ኢየሱስ ጌታ ነው አሜን ሲያክ ስራፈቶ አይደለም ሲቆፍር እግዚአብሔር ሲራለ ራያ ለሰው ስለነበረ ማለት ነው ዝም ብሎ ቆረ ለሚቆፍሮ ደሞ አጠገቡ የሚቆፍር ሰው ስለነበረ አይደለም እራሱ ይቆፍር ነበር በአባቱ ዘመን የተደፈነውን ሁሉ እኮ ነው ሄዶ እንደገና የቆፈረ እና ስለዚህ የተደፈነውንም ቆፍራለን እናወጣዋለን አሜን እሳ ዱቸመስ ገናቲዩ ባብ ኢየሱስ ክርስቶስ ጎፍታ ሃሌሉያ ካናፊ አከሰረ ሮተኮ ነህሚያቱ ደላ ኢየሩሳሌም ሰይጃ ሰዲገ መሰንረቀ ጃረጆ እናና አከሰረን ወሪ ዲና ይሁዳታና አከሰረ ይርበታ ወሪ ይሁዳታ ጉና አከሰማት እንደደቡ እነዚህ ዝም ብሎ ይደክማሉ በቃ ደላሳን ይጫራን ከረረ ዋንጌት ተዋላለ እነሱ የሰሩት ቅጥር ዝም ብሎ ቀበሮ ራሱ ይዘልበታል ቀላል ለማታ አንደርማይን ያደርጋሉ አምሌሩ ቁጥር አብጨ ወጂዳቡ አብጨ አንደርማይን ያደርጋሉ ገሩ ወጂን ዋቀዩ ወጂን ጀልቀውምና አባቱ ያፍሮታ ከእግዚአብሔር ጋር የተጀመረ ስራ አይቆምም ካናፊ ዋቀይ ወጅን የሮጀተ ሞጅን ከሰንን በሬዳ ከእግዚአብሔር ጋር ስትሰሩ ሁሉ ግዜ እናንተ ስራ ያማረ ይሆናል አሜን ና የአብርሃም አምላክ የይስሐቅ አምላክ ያንቺም ነው ያንተም ነው ወንድሜ በእውነት የኔም ነው የሁላችንም ዋቀዩ ዋቀ አብርሃም ካንኮቲ ካንከሰን ካንንዱ በከኛት ካን ንጀል ቀብሲሲሞ እትንፉፍሲሳ ያስጀመረን ደሞ ያስጨርሰናል ወይ ደሞ እንድንቀጥል ነው የሚያደርገው እና ዋንተ ጀልቀምንም ይባውቱን ታይባላ እኛ ጀመርነው ነገር ሰፊ በረከት ነው ዝም ብሎ ትንሽ በረከት አይደለም ና ከናፍዋ ከየ ስናይብሱ ኦበለቲ ኮበለሰ ከዋን ጀልቀብደ ጅርቱ እግዚአብሔር ባርካችሁ ባላ ዋንተ ታይብቱ ያስቆ ነገር ባንተ ግን ሳይሆን ከዛ ካምሮ በላይ ስለሆነ ቀጥልበት ቀጥ እጮሎም በቃቲ ክርክር እንዳትፈራ ወይ እንደሞ እንዳትሸሽ አሎ ለምበቃትና ወጋ እንዳትሸሽ ማለፊ ነምኒ ወጂረጅሩ ለሙደንዳ ብዙን ግዜ ስራ ላይ ያለ ሰው ምንድነው ወጋ ይኖራል ወጋ ይኖራል ገሩ ሆጀቹ መስራት ነው ና ዋቀዩኒ ሲወጅነጀቱሞ አማናማዳ ወያቶ ኮች ቡርቃ ባላጅ ነው ለትባታ ሮቦት ሲታ አጀጨ ሃሌሉያ አንድ ግዜ ደሞ
ሮቦት ሆነልያል ሮቦስ ኪውን ድረስ ስሩ አሜን ሃሌሉያ በጣም ደስ ይላል ባየነው ተተላሩ ጋር አሁን እና ወሃቀዮ ጉዳይ ስናይ ቢሱ አስመራት ይቀርነኝ ንጥሙራ በዚህ ላይ ጸለን ጨርሳለን ጌታ አብስቶ ባርካችሁ የሰማይና ምድር ጌታ አባት ሆይ ተባረክ ክብር ተመስገን ክብሩን ጣቀለ ለራሲ አንተ ብቻ አባታችን ወሰድ አሜን ኡልፊነሳ ሰሳቢ ደቻሲ ፍዳክ ዋቀኒ ካኒ አብርሃም ዋቀኒ ካኒ ኢሲያቅ ያብርሃም አምላክ የኢሲያቅ አምላክ ያዕቆብ አምላክ ዛሬም በጌታችን በኢየሱስ በኩል የኛም አምላክ አሜን ሃያላ ባዶን ሳራቤዲያስ ገና አንቆፍርም ኢየሱስ እሱ ሃሌሉያ የህይወት ውሃ ኢየሱስ ዛሬ ገና ደረቅ ነገር ገና የማይቆፈር ነገር አይደለም ኢየሱስ የቆፈረልን የህይወት ውሃ ኢየሱስ የህይወት ውሃችን ነው ዛሬ ሁሉ ጊዜ ያለ ጥማት ተፈጸመ ብሎ ኢየሱስ የተናገረ የኛ ስራ ሁሉ ተሰርቶ አልቆ ተፈጽሟል በተፈጸመ ውስጥ በደስታ በሰላም በነጻነት እንድንመላለስ በዚህ በአዲስ ኪዳን ጥሪ ደርሶናል ሃሌሉያ ከኩዋራ ከነከሰጥሞ ገና ለፈጎጋ ኦናይቱን ታይን ቡርቃ ጅሬኛ እንደታይ ኢየሱስ ከሰከኛ ከሳ ቡርቀራ ቡርቅ ሲሰራስ አሜን ከናፊ ቡርቃ በላ ሞቱማን ዋቃ ከሰከኛ ከሳ ቡርቀራ አሜን ኦቦሌሳ ኦቦሌቲ ሞቱማን ዋቃ እንዲበላን ሲከሳ ቡርቀራ አሜን ኢየሱስ ክርስቶስ ይቲን ቡርቀ አሜን የእግዚአብሔር መንግስት ምንጭ ቤተ ክርስቲያን ውስጥ ዛሬ ምንጭ አለ አሜን የእግዚአብሔር መንግስት ሃሌሉያ ሰማያዊ የሆነ መንግስት ሰላም የሆነ መንግስት እርካታን የሚሰጥ መንግስት የሰማያዊ ሃሌሉያ ደስታ ሮቦት ማስኪሬ ባንቱላ ሃሌሉያ አሜን ዛሬ ወንድሞቼ ይቶቼ የናንተ የሆነ ነገር ሰፊ ነገር ለናንተ ተከፈተ ማንንም አይዘጋው አሜን ካሁን በኋላ ክርክር የለውም አሜን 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 ጭቅጭቅለም ክርክርለም ኢየሱስ የከፈተ በር ማንንም አይጫቃጭቅም መጥቶ እናንተ አይከራከርም ማንንም እናንተ መጥቶ ክርስቶስ የከፈተለ የምንጩዋ ኢየሱስ ሃሌሉያ ማራዶና ማስ ድምፁን ከፍ አድርጎ ጌታ ኢየሱስ አንድ ጊዜ እንደዚህ አለ ሃሌሉያ ማንም የጠማ ቢኖር ወደ እኔ ይምጣ አለ ይጠጣ አለ ከወዱም አለ የህይወት ውሃ ይፈልቃል አለ አሜን ሪአቱ ለባንታ ሬማስ ክሌቫንዱዳ ሃሌሉያ አሜን የስክሪባ አዲ ለባንቶኒ የስክሪባ አዲ በስትሪ ደንያስ የይ ካላባዲያስ የደረቀች ህይወት አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ምንጭ የህይወት ምንጭ አሜን በውስጧ እንዲፈልቅ ጸልያለሁ አሜን ክርክርና ጭቅጭቅ ያንገዳገዳት ማንኛውን በኢየሱስ የተጨነቁ ሁሉ እንዲያርፉ ጸልያለሁ አሜን ከጭቅጭቅና ከክርክር ያገራችን ህዝባችን እንዲያርፉ ጸልያለሁ አሜን ከእንግዲህ በኢየሱስ ክርስቶስ ስም ስልጣን ከክርክርና ከጭቅጭቅ አገራችንን ህዝባችንን ጌታ ሆይ አድናቸው አሜን ሲያቀን ሲከራከር የነበረ ሲያቀን ሲጨቃጨቅ የነበረ ሳፍታር ከኛ ሂድ ከኛ ውጣ ብሎ ሱን ከኛ ሂድ ስለተባረ አንተ ታላቅ ሆነሃል ብሎ ታላቅነቱን ጣልቶ የተነሳ በጌታ በኢየሱስ ክርስቶስም ስልጣን እዛኔ ፍልስጤም ሲሆን አሁን ግን በሌላ ህዝባችንን የሚገዳደር አገራችንን የሚገዳደር በጌታ በኢየሱስም ስልጣን ክፉ መንፈስ የተመታዩ አሜን ክፉ መንፈስ የተመታዩ እሱ ብቻም አይደለም በሞቱ ላይ የቀጣለ አትኖርም ብሎ ሚገል
በኢየሱስ ስም የሞት መንፈስ ከህዝባችን የሞት መንፈስ ከአገራችን ይገርሳስ። አሜን። የእግዚአብሔር መንግስት ይገለጥ። አሜን። አፉር ዱአ አፉር ዱአ አፉር ጅራት ዱቀብት ይበለጥ እንጉደት ጀሩብያከኝ መቃ ኢየሱስን ሰበከኝ ራብያከኝ ራገለገልፈ። አሜን። ሞቱማን ዲና ከንገለገልፈም ያጠው። አሜን። ሞቱማን ቢፋ ሰይጣና ከንገለገልፈም ያጠው። ነምኒ ከዲሩባን ነማፍከን ገለ ነማም ነማው ከወልት ቡሳጅ አፉሪ ሞቱማን ዲና ሞቱማን ጀዌ ሞቱማን ቦፋ ቢየከኝ ራሰበከኝ ከንገለገልፈም ያጠው። አሜን። ላያ ዋቀዮ ነምኒ ወሊሳት ዲቢ ዋን ሰይጣን ወጀቶ አርጉዲ ሲቲ ነምኒ ፎኑ ፈታ ወሊሳ አጀሳጅ ከረቦዴ ራምፖዴ ወለ ኢየሱስ ሰበከኝ ረብዬ ከኝ ራካሲ። አሜን። ካሁን በኋላ ህዝብና ህዝብ ህዝብና መንግስት መገዳደል መጨቃጨቅ ቀርቶ በጌታ በኢየሱስ ስም ሰላም ወርዶ በናዝሬቱ ጌታ በኢየሱስ ስም ሰይጣንን የሚያሳፍር በመድራችን በህዝባችን ላይ ሰላም እንዲመጣ እንጸልያለን። ክብር እንዲገለጥ እንጸልያለን። ሐሳብ እንዲገለጥ እንጸልያለን። ፈቃድ እንዲገለጥ እንጸልያለን። የልቤ ፈቃድ የልቤ ሐሳብ በጌታ በኢየሱስ ስም በመድራችን በህዝባችን ላይ እንዲሆን እንጸልያለን። ስለምታደርግ ተባረክ። ክብር ተመስገን። እንዳንተ ያለ ደግሞ በሰማይ በምድር ማንም የለምና። አሜን። ዋናው ድማ ለፈረጥስ ዋቀራ ከነከከ ዋንን ጅረፍ ቢየከኛ ሰበከኛ ረቲ ነጋ ተኩማ ሞቱማ ጋ ሰበግዱ ሰባብ ሰበግዱ ነጋን ሀተው ገለኒ ደጫ ደጫን ተሶልፍና ከረት ሲባ። አሜን። ኤቢፋማ ተባረጉ። እግዚአብሔር ባርካችሁ። ዛሬ ያለን እዚህ ላይ እንጨርሳለን። አረከን ቀመሱ ማረቲኒ ጥሙራ ኤቢፋማ ኤባራን የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆ የሐዋርያት በረከት ኤቢ ርግማን የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታከኛ ኢየሱስ የመንፈስ ቅዱስ በረከት ኤቢ አፍሮ ቁልቁል የመጨረሻ ዘመን በረከት ኤቢ በረከማ ሁላችሁ ጋር ይሁን። እንደከሰ እግዚአብሔር ተጠብቃችሁ ዋቀይ ይስሐቅ ይመለስላችሁ ለሰስልታለች ይራራላችሁ ግራሲሊ ሰላሙን ይስጣችሁ ለጋሲሊ በአብ በቃባ በወልድ አልማ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ በራህመ በራህ ከትውልድ እስከ ትውልድ ድረስ አሎታን ገለሎታት። አሜን አሜን። ለሆነ አሜን አሜን። ስለጀረመ እግዚአብሔር በፈቅድ ዮ ዋቀዩ ጀረ በነኖር ዮ ጅራ ሌላ ጊዜ ደግሞ ያብራም በሌላ አርስት ላይ እስከምንገናኝ ድረስ ወተድሬ ብራናን ከወለከ የእግዚአብሔር ጸጋ ይብዛላችሁ። ያን አያኒ ዋቀዩ ሲንባይ ሻሎም ብለን የዛሬውን እናጠናቀቃለን። ነገር ሲንጅን ይሰራስ ማጥሙራ ኤፒፋማ